የድሬዳዋ አስተዳደር ምክር ቤት በሶስት ወር ውስጥ ለሁለተኛ ጊዜ የከተማይቱን መሪዎች ሽሮ ሌሎች ሾመ። ምክር ቤቱ ዛሬ ባደረገው አስቸኳይ ጉባኤ የዛሬ ሶስት ወር በምክትል ከንቲባነት ሾሟቸው የነበሩትን አቶ መህዲ ጊሬን ሽሮ፣ ከዚህ ቀደም በምክትል ከንቲባነት ያገለገሉትን አቶ አህመድ ቡህን በምክትል ከንቲባነት ሾሟል። ከምክትል ከንቲባነት በተጨማሪ በሌሎች ኃላፊነቶች የሰሩት አቶ አህመድ ቡህ የምክር ቤቱ አባል ባለመሆናቸው በከንቲባነት ለመሾም ሕጉ አልፈቀደላቸውም። አቶ አህመድ ዛሬውኑ ቃለ መሐላ ከፈጸሙ በኋላ ባሰሙት ንግግር መስተዳድራቸው የከተማይቱን ሕዝብ በርካታ ችግር ለማቃለል እንደሚጥር ቃል ገብተዋል። የከተማይቱ ምክር ቤት ከሶስት ወራት በፊት በምክትል ከንቲባነት ሾሟቸው የነበሩት አቶ መህዲ ከሳምንት በፊት በሰጡት መግለጫ ከስልጣን እንድነሳ አሲረውብኛል በማለት ያስሾማቸውን የሶማሌ ዴሞክራቲክ ፓርቲ ሶዴፓ መሪዎችን ነቅፈው ነበረ። ስልጣን እንዲለቁ የተደረገባቸው ግፊት የፓርቲውን ደንብና የከተማይቱን መስተዳድር ሕግ የሚጻረር ነው በማለት ሲወቅሱም ነበረ። አቶ መህዲ ዛሬ ለምክር ቤቱ ባሰሙት ንግግር ግን ፓርቲያቸው ለሌላ ስራ ስለሚፈልጋቸው በፈቃዳቸው ስልጣን መልቀቃቸውን ነው የተናገሩት። ምክር ቤቱ በዛሬ ጉባኤው ከምክትል ከንቲባዎች ሹምሽር በተጨማሪ የምክር ቤቱ አፈ ጉባኤ አቶ አብደላ አህመድን ሽሮ ወይዘሮ ፈጡም ሙስጠፋን በአፈ ጉባኤነት ሾሟል። የድሬዳዋ ወኪላችን መሳይ ተክሉ እንደዘገበው የኢትዮጵያ ሶስተኛ ትልቅ ከተማ ምክር ቤት የከተማይቱን መሪዎች በወራት ዕድሜ እየሾመ መሻሩ የመስተዳድሩን ስራ እያወከው ነው ተብሎ እየተተቸ ነው። የደቡብ ክልል ከትናንት ምሽት ጀምሮ በፌዴራል የመከላከያ ሰራዊት በሚመራ ጊዜያዊ ወታደራዊ እዝ ማለትም ኮማንድ ፖስት ስር እንደሚመራ መወሰኑን የክልሉ መንግስት አስታውቋል። የክልሉ መንግስት ባቀረበው ጥያቄ መሰረት በሚል በክልሉ መንግስታዊ ቴሌቪዥን በሰበር ዜና ይፋ የተደረገው አዋጅ በተለይ በሐዋሳ ነዋሪዎች ዘንድ ተስፋም ጥርጣሬም እንዳጫረ ነው። አንዳንዶች መረጋጋት እየራቀው የሚገኘውን ክልል ወደ ቀደመ ሰላሙ ለመመለስ ወታደራዊ እዙ በጎ አስተዋጽኦ ይኖረዋል የሚል ተስፋ እንዳላቸው ይናገራሉ። ሌሎች ደግሞ በአሁኑ ወቅት በየቦታው የሚነሱ የአስተዳደር መዋቅር ጥያቄዎችን ለማኮላሸት አስቀድሞ የታቀደ ነው በሚል ውሳኔውን በጥርጣሬ እንደሚያዩት ገልጸዋል። የሐዋሳ ወኪላችን ሸዋንግዛ ወጋየው በየፈርጁ የተሰጡ አስተያየቶችን አሰባስቦ ዘገባ ልኮልናል። የክልሉ መንግስት ትናንት ይፋ ያደረገው ወታደራዊ እዝ ወይም ኮማንድ ፖስት በሁሉም የክልሉ ዞኖችና ከተሞች ተፈጻሚ እንደሚሆን አስታውቋል። ወታደራዊ እዙ ያስፈለገው በክልሉ አንዳንድ አካባቢዎች የለውጡን ሂደት በአግባቡ ባልተረዱ አካላት የተለያዩ ውከትና ብጥብጦች በመከሰታቸው ነው ብሏል። ህዝቡ የሚያነሳቸው ጥያቄዎች በህጋዊና ሰላማዊ መንገዶች እንዳይመለሱ የራሳቸውን ፍላጎት መነሻ ያደረጉ ኃይሎች ህዝቡን በተሳሳተ ስሜት እየመሩት ይገኛሉ ሲልም በመግለጫው አመልክቷል። በዚህም የተነሳ በክልሉ የተለያዩ አካባቢዎች በሚነሱ ሁከት፣ ብጥብጥ፣ ህገወጥና ዘረፋ የዜጎች ህይወትና ንብረት አደጋ ላይ የወደቀ ይገኛል ሲል በመግለጫው ጠቁሟል። በተለይም የታጠቁ ጸረ ሰላም ቡድኖች አካባቢዎችን ማወክና ያልተፈቀዱ ሰልፎች መበራከት የሰራዊቱን አባላት ጭምር አደጋ ላይ የጣሉበት ሁኔታ መስተዋሉን ነው በመግለጫው የዘረዘረው። የክልሉ የጸጥታ መዋቅር የህግ የበላይነትን ለማረጋገጥ ደካማና ውጤት አልባ መሆኑ ብቻ ሳይሆን ተቋማቱ በራሳቸው በአካባቢያዊ አጀንዳዎች የተተበተቡ ናቸው ሲልም ተችቷል። በመሆኑም ወታደራዊ እዙ በክልሉ ሰላምና ጸጥታን ለማስፈን የህግ የበላይነትን ለማረጋገጥና የሚነሱ ጥያቄዎችን ለመመለስ እንዲቻል ከትናንት ምሽት ጀምሮ ተግባራዊ መደረጉን አስታውቋል። በክልሉ መንግስት በቀረበው ጥያቄ መሰረት በሚል በክልሉ መንግስታዊ ቴሌቪዥን በሰበር ዜና ይፋ የተደረገው ወታደራዊ እዝ በተለይ በሐዋሳ ነዋሪዎች ዘንድ ተስፋም ጥርጣሬም እንደጫረ ይገኛል። አንዳንዶች መረጋጋት እየራቀው የሚገኘውን ክልል ወደ ቀደመ ሰላሙ ለመመለስ ወታደራዊ እዙ በጎ አስተዋጽኦ ይኖረዋል የሚል ተስፋ እንዳላቸው ተናግረዋል። በአንጻሩ ሌሎች ደግሞም በአሁኑ ወቅት በየቦታው የሚነሱ የአስተዳደር መዋቅር ጥያቄዎችን ለማኮላሸት አስቀድሞ የታቀደ ነው በሚል በጥርጣሬ እንደሚያዩት ገልጸዋል። የሐዋሳ ከተማ ነዋሪ ነኝ። ማለት ኮማንድ ፖስት ይመስለኛል። የጸጥታ ሁኔታው እስኪሻሻል ይመስለኛል የሚቀጥለው እና የተሻለ ይመስለኛል። ምክንያቱም ህዝቡ በጣም በስጋት እየኖረ ስላለ በየአካባቢው ያለ ሰው ማታ አይተኛ
እኛም ራሱን እየጠበቀ ነው የሚያድረው እናም ነገርና ይሄ መታወጁ ቢያንስ የጸጥታ ሁኔታው እንዲረጋጋ ያረጋል አላስፈላጊ ነገሮች እንዳይፈጠሩ የማድረግ አቅም አለው በያስባሉና የተሻለ ነው በያስባሉ በአጠቃላይ አዋሳ ከተማ ነዋሪ ነኝ ስሜ ይቀርና አሁን ባለው ኮማንድ ፖስት በተወሰነው በስዳማ ላይ አነጣጥረ ነው ይመስለው ስለ ስዳማ ላይ ሲሆን ሶኩሏል ትንሽ መንግስትም ስዳማ ላይም ቢሆን ተሰኖረዶች ላይ ነው ሁላ አላታ አዋሳ ብዙም አይደለም ነበር ብዙም ይሰፋ አይደለም ሌላ ተልኮ ያለው ነው ይመስለው ከመንግስትም መንገድ ስታይ ተቸኮለ ለኮማንድ ፖስቱ በስዳማ በተነሳ ደግሞ ወል ዶብን ኮማንድ ፖስቱ ማስገባተም ፌር መስሎ አይታየኝም ሌላ ነገር ታስቦ ከሆነ እሱ ሌላ ነው እና ቀን መዝግጅት የተደረገ ነው ይመስለው የተያዘ ነገር ነው ምርጫ ቦርድ መግለጫ ሰጥም ሁኔታዎች ብቻ ለዚህ የተዘጋጁ ይመስላሉ ሲጀምር ከነበረው መንግስት የደቡብ ክልልን በወታደራዊ እዝ እንዲመራ ለማድረግ ያነሳሳው ምን ይመስሎታል በሚል በዶቼ ቬለ ዲደብሊው የተጠየቁት የቀድሞ የወልቂጤ ዩኒቨርሲቲ የአስተዳደርና የልማት ጥናት መምህር አቶ ሁሴን ወዮ ተከታዩን አስተያየት ሰጥተዋል። ኮማንድ ፖስት በሚባለው ስፔሻሊ ሳውዘርን ኔሽን ላይ አሁን መንግስት ዲክሌር አድርጎ በሚባለው ጉዳይ ላይ መንግስት ምንድነው ኦር መንግስት ምን ሲሆን ነው እንደዚህ አይነት ፕሮጀክቶችን የሚወስደው የሚን ነገር ማየት ያለብን ይመስለኛል ሁሉም ሰው ይሄ ምንድነው መንግስት ሲቸገር ነው ስፔሻሊ ፕሮብሌሞች ኤግዚስት ሲያረጉና ትንሽ ለመቆጣጠር ሲያስቸግሩ ነው እንደዚህ አይነት ፕሮጀክቶችን ቶሎ የሚወስደው ስፔሻሊ ሀገር ሁሉና ጥያቄው ሲገባ ስፔሻሊ ሞብ ጀስቲስ ሲፈጠር መንግስት እንደዚህ አይነት ነገሮች ውስጥ ሊገባ ገደዳል መንግስት የሚባለው ባለነው ሲያስተዳደር ደግሞ ዜጎቹን ዲፌንድ ማድረግ አለበት ለዛ ይመስለኛል ሳውዘርን ኔሽን ናሽናሊቲ አወቃቀሩ ከዛኛ ወደዚህ የተሻገሩ ፕሮብሌሞች አሉ ስፔሻሊ መንግስት ነገሮችን ሃንድል ለማድረግ ሲሞክር ያስቸገረው በአሁኑ ወቅት የመፍትሄው አካል ከመሆን ይልቅ የመንግስትን ምላሽ ብቻ የሚጠብቁ ጥያቄዎች እየተበራከቱ መምጣት በመንግስት ላይ ጫና እየፈጠሩ ይገኛሉ የሚሉት ያስተዳደርና የልማት ጥናት ባለሙያው አቶ ሁሴን ወዮም የወታደራዊ እዙ ተግባራዊ መሆን የክልሉ መስተዳደር ጥያቄዎቹን ግዚ ወስዶ ለማጤን እድል ይፈጥራል ለታል ብለዋል ኤክስተርናሊ ደግሞ ፕሬሸሮች በስቶበታል መንግስት ስፔሻሊ ጥያቄ መጠየቅን እንጂ ፓርት ኦፍ ዘ ሶሉሽን የሚል አካል አሁን በብዙ አታይም ሁሉም ችግሩን መንግስት ላይ መጥቶ ሹልደሩ ላይ ማስቀመጥ እንጂ ከመንግስት በደሉን ሼር ለማድረግ የሚሞክር የለም ስለዚህ መንግስት እነዚህ ነገሮችን አጀስት አድርጎ ጊዜ ወስዶ ለማጤን ይመስለኛል ይሄን ነገር ውስጥ የገባው የሚመስለኝና ይሄ ወዴት አደርሷል የሚለው ነገር እንግዲህ ሚልሱ ነው አሁን የሚወስነው ወዴት አደርሷል የሚለው ህዝቡ ጋር ይሄ ነገር እንዴት ኢንተርቴን እየተደረገ ነው መንግስት ይሄን ሲያረግ በምን መልኩ ነው የሚያረገው የምን ነገር ማየት አለበት እነዚህ ሁለቱ ናቸው እንግዲህ ዴስቲኔሽኑን የሚወስኑት ስፔሻሊ ህዝቡ ይሄ ነገር መንግስት እንደ መንግስት ህዝቡን ዲፌንድ የማድረግ ዜጎችን ዲፌንድ የማድረግ ኃላፊነት አለበት ለዚህ ነው ይሄን ያረገው ብሎ ህዝቡ ኮኦፕሬት የሚያረግ ነገር ከሆነ ፖዚቲቪቲ ነገር ያለው ይመስለኛል በደቡብ ክልል ከትናንት ምሽት ጀምሮ ገቢራዊ የሆነው የጊዜያዊ ወታደራዊ እዝ ወይም ኮማንድ ፖስት በቀጣይ የማስፈጸሚያ ደንቦች ተዘጋጅተው ለህዝብ ይፋ እንደሚደረጉ በመግለጫው ተመልክቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በመጻሩ ኢዜማ በሲዳማ ዞን ኢመደበኛ ባላቸው ቡድኖች በዜጎች ላይ ጉዳት ሲደርስ ግፊት ያደረጉ ኃይሎች ለደረሰው መጠነ ሰፊ ጉዳት ኃላፊነት ሊወስዱ ይገባል ብሏል። የድርጅቱ የስራ ኃላፊዎች ዛሬ በሰጡት መግለጫ መንግስት በአጥፊዎች ላይ ጠንካራ እርምጃ እንዲወስድ እንዲሁም ሰላማዊ ዜጎችን ከጥቃት እንዲከላከል ጠይቋል። ፓርቲው የዜጎች የመብት ጥያቄ በዘላቂነት የሚፈታው በሰላማዊ መንገድ ብቻ ነው ብሏል። በአሁኑ ወቅት ከተለያዩ ፖለቲካ ክስተቶችና ግጭቶች ጋር ተያይዞ በወንጀል ተጠርጥረው የሚታሰሩ ዜጎች ቁጥር እየጨመረ መጥቷል ያለው ኢዜማ አልፎ አልፎ የኢዜማ አባላትም በእስሩ ሰለባ ሆነዋል ሲል በመግለጫው ጠቁሟል። በወንጀል የተጠረጠሩ ህግ ፊት መቅረባቸው ተገቢ መሆኑን ብናምንም ተጠርጣሪዎች ከመታሰራቸው በፊት ለእስር የሚያበቃ በቂ ምክንያት መኖር አለበት ሲል ባወጣው መግለጫ አሳስቧል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር መግለጫውን ተከታትሎ ተከታዩን ዘገባ ልኮልናል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በዛሬው መግለጫው የዜጎች የመብት ጥያቄ በዘላቂነት የሚፈታው በሰላማዊ መንገድ ብቻ ነው ብሏል። አቶ አበባ አካሉ የድርጅቱ ዋና ጸሐፊ ከቀናት በፊት ከሲዳማ ዞን የክልነት ጥያቄ ጋር ተያይዞ በዞኑ በተለያዩ ወረዳዎች በሚኖሩ የተለያዩ የህብረተሰብ ክፍሎች ላይ እጅግ አሳዛኝ ጉዳት ደርሷል። የዜጎች ህይወት ጠፍቷል፣ በርካታ ንብረት ወድሟል፣ ቤተ እምነቶች ተቃጥለዋል። ከጥያቄው ጋር ምንም ግንኙነት በሌላቸው ሰላማዊ የህብረተሰብ ክፍሎች ላይ የደረሰው ጉዳት አሳዛኝና አሳፋሪ ከመሆኑም በላይ እንደ ሀገር የደረስንበትን አስከፊ ደረጃ የሚጠቁም ነው። ይህ ጉዳት ከመድረሱ ፊት አደጋ እንዳለ በቂ ምልክቶች የታዩ ቢሆንም ኢመደበኛ በሆኑ ቡድኖች ዜጎች ላይ ጉዳት እንዲደርስ ግፊት ያደረጉ የፖለቲካ ኃይሎች
ለደረሰው መጠነ ሰፊ ጉዳት ሐላፊነት ሊወስዱ ይገባል ብለን እናምናለን። መንግስት አሁን በሲዳማ ዞንም ይሁን በአገሪቱ ተለያዩ አካባቢዎች ለተፈጠሩ ችግሮች አፋጣኝ ፖለቲካዊና ህጋዊ እርምጃ በመውሰድ በዚህ ጥፋት እጃቸው ያለበትን አካላት ሁሉ የህግ አግባቡን በመከተልና በተገቢው አካላት በማጣራት ለፍርድ እንዲያቀርብና ለህዝብ እንዲያሳውቅ ጥሪ ያቀረብን ችግር የፈጠሩት አካላት ለተጎጂዎች ተገቢውን ካሳ እንዲከፍሉ እንጠይቃለን። በቀጣይም በሌሎች አካባቢዎችም ተመሳሳይ ችግሮች እንዳይፈጠሩ መንግስት የጸጥታ መዋቅሩን በማጠናከር ዜጎችን ከጥቃት የመከላከል ኃላፊነቱን እንዲወጣ ጥሪ እናቀርባለን። በአሁኑ ወቅት ከተለያዩ ፖለቲካዊ ክስተቶችና ግጭቶች ጋር ተያይዞ በወንጀል ተጠርጥረው የሚታሰሩ ዜጎች ቁጥር እየጨመረ መጥቷል። አልፎ አልፎ የኢዜማ አባላትም የእስሩ ሰለባ ሆነዋል። ህግን ለማስከበር በወንጀል የተጠረጠሩ ሰዎች ህግ ፊት መቅረባቸው ተገቢ መሆኑን ብናምንም ተጠርጣሪዎች ከመታሰራቸው ፊት ለእስር የሚያበቃ በቂ ምክንያት መኖሩ መረጋገጥ አለበት። ከዚህ በፊት በወንጀል ተጠርጥረው የታሰሩትም ጉዳያቸው በህጋዊ መንገድ በፍጥነት ተጣርቶ ተገቢ ፍትህ እንዲሰጣቸው ጥሪያችንን እናቀርባለን። ኢዜማ በተለያዩ ጊዜያቶች በሚወስዳቸው አቋሞች ከመንግስት ጋር ወግኗል የሚል ትችት ይሰነዘርበታል። ለዚህ ያላችሁ ምላሽ ምንድን ነው ተብሎ ከጋዜጠኞች ለቀረበ ጥያቄ የድርጅቱ የሴቶች ጉዳይ ኃላፊ ወይዘሪት ካውሰር እንድሪስ ተከታይን ብለዋል። መንግስትን ትደግፋላችሁ፣ አመራሮች በተለያየ ቃለ መጠይቃቸው ላይ ያንን ያሳያሉ ለሚለው ጥያቄ መንግስት ለለውጥ ሂደት እስከሰራ ድረስ፣ ለዲሞክራሲያዊ ስርዓት ግንባታ እስከሰራ ድረስ፣ ለሰላምና መረጋጋት እስከሰራ ድረስ አሁን ደግፈዋል። ያንን ነገር ደግሞ የሚያፈርስ ተግባራት በሚያደርግበት ጊዜ ላይ እንቃወመዋል። እኛ የፖለቲካ ፓርቲዎች ነን። ለመቃወም ወይም ለመደገፍ የተቋቋምን አይደለም። የምናደርገው ለህዝቡ ኦልተርኔቲቭ ማሳየት፣ የሚጠቅመውን ነገር ማሳየት ነው እንጂ እግር በእግር እየተከታተልን መንግስትን መንቀፍ ወይም መደገፍ አይደለም። ግን አገሪቷ የለውጥ ሂደት ላይ ናት ብለን እናምናለን። ይህን የለውጥ ሂደት ደግሞ ለውጡን ማሳካት የሚቻለው ከመንግስት ጋር፣ ከተቃዋሚ ፓርቲዎች ጋር፣ ከህዝቡ ጋር በመስራት ነው ብለን እናምናለን። መንግስትን ስንደግፍ የምንደግፍበት ምክንያት ሀገሪቷን ማረጋጋት አለብን ብለን ስለምናምን ነው። በሲዳማ ዞን ከመብት ጥያቄ ጋር ባልተገናኘ መልኩ በንጹሐን ዜጎች ላይ የደረሰ ጉዳት እንዳሳዘነው እና መንግስት በአጥፊዎች ላይ ጠበቅ ያለ እርምጃ መውሰድ እንዳለበት በወቅቱ ተጠቅሷል። የኢትዮ ቴሌኮም የ2011 በጀት ዓመት የሥራ አፈጻጸሙን አስመልክቶ ዛሬ መግለጫ ሰጥቷል። የኢትዮ ቴሌኮም ዋና ሥራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ዛሬ ለጋዜጠኞች እንደተናገሩት በሀገሪቱ በተከሰተው የኢንተርኔት መረብ መቆራረጥ ድርጅቱ በሚሊዮን የሚቆጠር ብር አጥቷል። የቫይበር መስመር መቆራረጥ፣ የቴሌኮም ማጭበርበርና የኃይል አቅርቦት መቆራረጥ ኢትዮ ቴሌኮምን በበጀት ዓመቱ ውስጥ ያጋጠሙት ዋነኛ ተግዳሮቶች እንደሆኑም ተናግረዋል። ከዶቸ በለ ለቀረበላቸው ጥያቄ አጭር ምላሽ የሰጡት ዋና ስራ አስፈጻሚዋ ኢትዮ ቴሌኮም ከውጭ ድርጅቶች ጋር በአጋርነት ለመስራት ያለበትን ችግር አብራርተዋል። ጋዜጣዊ መግለጫውን የታደመው የአዲስ አበባ ወኪላችን ጌታቸው ተድላሄሌ ጊዮርጊስ ተከታዩን ዘገባ ልኮልናል። ኢትዮ ቴሌኮም በቅርብ በተከታታይ ከ40 እስከ 50 በመቶ የሚደርስ የታሪፍ ቅናሽ ቢያደርግም ባለፈው ጊዜ የመረብ አገልግሎት ቢቋረጥም 36 ቢሊዮን 300 ሚሊዮን ብር በትርፍነት እንዳንቀሳቀሰ የድርጅቱ ዋና አስፈጻሚ ወይዘሪት ፍሬህይወት ታምሩ ይገልጻሉ። ኢንተርኔትን የመዝጋት ፍላጎት እንደሌለን ኢትዮ ቴሌኮምም መንግስትም ማለት ነው በጽኑ ልገልጽላችሁ ወዳለው ማለት ነው። መንግስት ከፍተኛውን ገቢ የሚያስገኘው አንደኛው ግንባር ቀደም የሆነው ኢትዮ ቴሌኮም ነው። ይህንን ከገንዘብ ሚኒስቴር መረጃ ማግኘት የሚቻል ይመስለኛል። ስለዚህ ኢትዮ ቴሌኮም በአግባቡ አገልግሎቱን የማይሰጥና ደንበኞችም የማይገለገሉ ከሆነ ይህንን ገቢ በታክስም ሆነ እንደዚሁም በዲቪደንድ መልክ ለመንግስት ገቢ ማስገኘት አይቻልም። ይህ ማለት ከኢትዮ ቴሌኮም የሚሰበሰበው ገቢ በሌላ የመሰረተ ልማቶች ላይ እንደሚውል ይታወቃል። ስለዚህ እዛም ላይ እንቅፋት መፍጠር ነው ማለት ነው። ስለዚህ መንግስት ራሱ ላይ ወዶና ፈቅዶ እንቅፋት ይሆናል ማለት አይቻልም ማለት ነው። ሆኖም ግን አገራችን ውስጥ በተከሰቱ በተለያዩ ጊዜ በተፈጠሩ ችግሮች ኢንተርኔት ሲዘጋ ነበረ። ይህ እውነት ነው። ለመዝጋት ፍላጎት ስላለን ሳይሆን ወይም ደግሞ ምን ተጽዕኖ ሊፈጥር ይችላል ከድምጽ ወደ ዳታ ወደ ኢንተርኔት የደንበኞች ፍላጎት ሺፍት እያደረገ እንዳለ ለመገንዘብ ችለናል ማለት ነው። በባለፈው አመት ከነበረው 11 በመቶ አሁን 29 በመቶ አድጓል ስንል ምን ያህል ዳታ ላይ ኢንተርኔት ላይ ተመርኩዘን የዕለት ተዕለት እንቅስቃሴዎቻችን እያደረግን መሆኑን ለማስተዋል ይቻላል ማለት ነው። ይህንን የሚገነዘብ ተቋም ኢትዮ ቴሌኮም በቀላሉ ኢንተርኔትም ሆነ ዳታ እንዲቋረጥ ሊያደርግ አይችልም ማለት ነው። ነገር ግን ከአቅም በላይ በሆኑ ምክንያቶች ይህንን ልንገነዘብ ያስፈልጋል ማለት ነው። ሀገራችን በመሰራት ላይ ነች ያለችው ኢትዮ ቴሌኮምንም ጨምሮ የተሰራ የተጠናቀቀ ሲስተም ያለው ሀገር አይደለም
እያስተዳደረን ወይም ተቋም እያስተዳደረን ያለ ነው ማለት ነው። አንዳንዶች በቀላሉ ይሄንን ያንን ማድረግ አይቻለም ነበር ወይ ለምን ተዘጋ የሚል አስተያየት ሲሰጡ ይደመጣል። እንደሱ ቢሆን ደስ ባለን ነበር ማለት ነው። ስለዚህ በስራ ላይ ነን ያለ ነው። ከዚህ በተሻለ ኢንተርኔት ሳይቋረጥ ዳታ ሳይቋረጥ ኢኮኖሚያችን ላይ አሁን እንዳሳደረው አይነት ተጽዕኖ ሳያሳድር በደንበኞቻችን እንዲሁም በዜጎቻችን የለት ተለት እንቅስቃሴ ላይ እንዲህ አይነት ኔጌቲቭ ኢምፓክት ሳይፈጥር በአግባቡ ማስተዳደር የምንችልበትን ሲስተም በመዘርጋት ላይ ነው። ኢትዮ ቴሌኮም ለውጭ ድርጅቶች ለሽያጭ በትብብር ለመስራት ገበያ ከመውጣቱ በፊት የውስጡን አሰራር ማስተካከል እና ከስልት የአሰራር አጋሮቹ ጋር የመስራቱን ሁኔታ የዘረዘሩት ወይዘሪት ፍሬ ህይወት ታመሩ፣ አንደኛው የኢትዮ ቴሌኮም መሰረታዊ ችግር ብዬ ወስዶ የምችለው የነበረው የራሱን ጥቅም ማስከበሩ መልካም ሆኖ በንግድ ዓለሙ ግንኙነት ውስጥ ግን በጋራ ጥቅም ላይ በተመሰረተ መልካም በሆነ ግንኙነት ሊከወን ይገባዋል። ከዚህም ምናልባት ለማጠቃሻ ማነሳው ስትራቴጂክ ፓርትነር የምንላቸው እንደ ሁዋዌ፣ ዚቲ፣ ኤሪክሰን ጋር የነበረን ግንኙነት ጥሩ አልነበረም። እዚህ ስትራቴጂክ ፓርትነር ካልናቸው እንደ ስትራቴጂክ ፓርትነር መረዳት መንከባከብ ያስፈልጋል ማለት ነው። የእኛ ስኬት የእነሱ ስኬት ስለሆነ የእነሱ ስኬት የእኛም ስኬት ስለሆነ ማለት ነው። ምሳሌ ሁዋዌና ቻይናና አሜሪካ ባላቸው የትሬድ ግንኙነት በቅርቡ በተለይ ሁዋዌ በዚህ ቻሌንጅ እንደሆነ ሁላችሁም ታውቃላችሁ። ሁዋዌ ደግሞ የእኛ ስትራቴጂክ ፓርትነር ነው። ስለዚህ እኛም በዚህ ውስጥ አፌክትድ እንሆናለን ማለት ነው። ነገር ግን የነበረን ግንኙነት ከማሻሻላችን ጋር ተያይዞ ሊፈጠር የሚችለው ሪስክ እንዴት አድርገን ማኔጅ እናደርጋለን፣ ምንስ ነው ሊፈጠር የሚችለው የሚለውን በጋራ ነው እየቃኘ ነው ማለት ነው። ስለዚህ ሪስኮች ከተከሰቱ መውጫቸውስ ምንድን ነው፣ ምን ምን ጉዳዮች ላይ ደግሞ አሁን የተነሳው ትሬድ ግንኙነት ልውውጥ ኢትዮ ቴሌኮም እንዴት አፌክት ያደርገዋል የሚለውን በጋራ ቃኝተነዋል ማለት ነው። ስለዚህ እነሱ ሪስኩንም አብረውን ሼር የሚያደርጉ ነው ማለት ነው። ይሄ ግንኙነታችንን በማሻሻላችን ውጤት አድርገን የምንወስደው ነው ማለት ነው። ካለፉት ወራት ወዲህ በተደጋጋሚ በተለያዩ የኢትዮጵያ ክፍሎች በአብያተ ክርስቲያን በቤተ ክርስቲያን አገልጋዮችና ምእመናን ላይ ጥቃት መድረሱ ይነገራል። ከሰሞኑም በደቡብ ኢትዮጵያ በሲዳማ ዞን 3 አብያተ ክርስቲያናት መቃጠላቸው፣ ካህናትና ዲያቆናት እንዲሁም ምእመናን ላይም ጥቃት መድረሱን ዘግበናል። አብያተ ክርስቲያኗና ተከታዮቿ ጉዳት የደረሰባቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ዛሬ አገር አቀፍ የሰላምና አንድነት ጉባኤን አካሄዳለች። ሸዋዬ ለገሰ በጉዳዩ ላይ የሚመለከታቸውን በማነጋገር ተከታዩን ዘገባ አጠናቅራለች። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ባለፈው የግንቦት ወር ርክበ ካህናት መርሃ ግብሯ ወቅት በተላለፈው ውሳኔ መሰረት ነው ዛሬ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ በሚል መሪ ቃል ጉባኤ ያካሄደችው። የጉባኤው አዘጋጅ ርክበ ካህናቱ ሲካሄድ የተዋቀረው አብይ ኮሚቴ ሲሆን በጥቅሉ በቤተ ክርስቲያኒቱ መዋቅር ባሉ 52 አህጉረ ስብከት የሚመለከታቸው ከ400 እስከ 500 የሚገመቱ ተሳታፊዎች መገኘታቸውን በቤተ ክርስቲያኒቱ የጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ መጋቢ ሰላም ቀሲስ ሰለሞን ቶልቻ ገልጸውልናል። በሰላም ላይ ያተኮረው ምክክር ሲጠናቀቅም የአቋም መግለጫ እንደሚያወጣ ይጠበቃል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በተለይ ደግሞ በአሁኑ ሰዓት በቤተክርስቲያኒቷ ላይ በአራቱ ማዕዘን እየደረሰ ያለው ስደት፣ መቃጠል፣ ሞትን አስመልክቶ ቤተክርስቲያኒቷ በምን መልክ አንድነት፣ ሰላሟ ተጠብቆ ህልውና ተጠብቆ እንዴት ትቀጥል፣ የሀገርም ሰላም እንዴት ይቀጥል በሚለው የአቋም መግለጫ ከጉባኤው ይጠበቃል። እሳቸው እንደሚሉትም የዛሬው ሀገር አቀፍ ጉባኤ ውጤት ቤተክርስቲያኒቱ ባላት መዋቅር በአህጉረ ስብከት በክልሎችና በአጥቢያ ቤተክርስቲያን ግጭት ውስጥ ካለበት አካባቢ የሚገኙ ምእመናን ድረስ የሚወርድና የሚሰራበት ይሆናል። በሲኖዶሱ የተዋቀረው ኮሚቴ በነደፈው ሰፊ መርሃ ግብር መሰረትም ከሌሎች ቤተ እምነቶች ጋርም ለጋራ ሰላም የሚደረጉ ጥረቶች እንደሚኖሩም አመልክተዋል። እንግዲህ እርስዎም እንደሚያውቁት መጋቢ ሰላም፣ ባለፉትም ወራት የተለያዩ አካባቢዎች አብያተ ክርስቲያን እየተቃጠሉ ምእመናን እየተሰደዱ ችግር ላይ መሆናቸው ይነገራል። በደቡብም ትናንትም በሰፊው ዘግበንበታል። ቤተ ክርስቲያኗ በትክክል በዛ ቦታ ላይ ምን እየሰራች ነው? ለምእመናኑስ እንዴት ነው እየደረሰች ያለችው? በአሁን ሰዓት በመዋቅራችን ባለው ግንኙነት ቀጥታ ሪፖርቶችን እየተከታተልን ነው። ምክንያቱም ከገጠሪቷ ቤተ ክርስቲያን የተዘረጋ መዋቅር አለን። መረጃዎችን እያጠናከርን ነው። በተለይም ደግሞ ትኩረትና ፈጥኖ እርዳታ ማግኘት ያለባቸውን ነገሮችን የተለያዩ የሶሻል ሚዲያው ብዙም ጠቃሚ ቢሆን በአንዳንድ የተጋነኑ ነገሮችንም ስለሚያቀርብ መረጃዎች በትክክል እንዴት ናቸው የሚለውን ነገር በማጣራት አፋጣኝ መልስ እየተሰጠን ያለው ከማህበራዊ መገናኛው ውጪ እኛ በደቡብ
ደውለን ያገኘናቸው መረጃዎች ከቦታው ካሉ የቤተ ክርስቲያኑ አባቶች ተመሳሳይ ነገር ነው። ዋናው ነገር እዛ ላሉ ሰዎች የቤተ ክርስቲያኗ ፈጥኖ መድረስ ነው። ባለቤት ካልጮኸ ጎረቤት አይረዳም ይባላል። ቤተ ክርስቲያኗ ችግሩን በይፋ እስካልተናገረች ድረስ መንግስትም ሊያየው ሊያውቀው ላይችል ይችላል። 6 ሚሊዮን ብር መመደቡን ነግረውኛል። ለምን ይሆን የዚህ የበጀት መመደብ? አንደኛ የግጭቶች አፈታቶችን ለይቶ ለማቅረብ፣ ሁለተኛ የተጎዱ ወይም መጽናናት የሚገባቸውን በትክክል ስብከተ ወንጌልን በማዳረስ መረጃዎችን ለመሰብሰብ፣ በዚህ ዙሪያ ላይ ጥናቶችን ለሚመለከተው አካል ለሚያቀርቡ፣ እንዲሁም ደግሞ ጉዳቱ ላለባቸው አካባቢዎች ቁሳዊም ሆነ ሌሎችንም ነገሮችን አፋጣኝ መልስ ለመስጠት ነው ይሄ በጀት በቅዱስ ሲኖዶስ የተመደበው። ሰሞኑን በደቡብ በተከሰተው ግጭት ላይ መረጃዎች በትክክል እጃችን ላይ ደርሰዋል። ከዛ እየተነሳን ቀጥታ ባለ መዋቅር ከዋናው መስሪያ ቤት ወደ አህጉረ ስብከት፣ ከአህጉረ ስብከት እስከ አጥቢያ ያለውን ነገር መረጃዎች እየለየን ነው። ግንዛቤን ፈጥረናል። ለሚመለከተው መንግስትም የማሳሰብ ስራ ተሰርቷል። በተለይ ይህንን ግጭት የሚፈጥሩትንም በመለየት የህዝቡ ሰላም አብሮነት እንዲቀጥል፣ ጉዳዩ የት ነው ምንጩ የሚለውን ነገር ለመለየትም ሰፊ ስራ እየተሰራ ነው። በሌላ በኩል በሲዳማ ዞን ሀገረ ሰላም ወረዳ ላይ 3 አብያተ ክርስቲያን ሲቃጠሉ ሌሎች 3 ደግሞ በርና መስኮታቸው ተሰባብረው ጉዳት እንደደረሰባቸው የሲዳማ ጌዲዮ አማሮና ቡርጂ ሀገረ ስብከት ስራ አስኪያጅ መጋቢ ጥበባት ቀሲስ ሞላልኝ መርጊያ ገልጸውልናል። ከትናንት ጀምሮም ይህ ችግር ለደረሰበት አካባቢ ምዕመናን ከሐዋሳ ከተማ ነዋሪዎች እርዳታ ለማሰባሰብ እየሞከሩ መሆኑንም ይናገራሉ። ትናንትና እዚህ ሐዋሳ ከተማ ያሉትን ምዕመናን አሰባስበን እዛ ያሉትን ተፈናቃዮችም የተቃጠሉትን ቤተክርስቲያናት መልሶ የሚያቋቁም አንድ ጊዜያዊ ኮሚቴ አቋቁመናል። ከሀገረ ስብከቱም ከምዕመናንም የተወከሉ አባላት ያሉት ኮሚቴ አዋቅረን ለተፈናቃዮችም ምግብና አልባሳት ይዘው ቦታው ድረስ ዛሬ ሄደዋል። እሱን እያከፋፈሉና እዛ ያሉትን ምዕመናንም እያጽናኑ ያለበት ሁኔታ ነው ያለው። በሌላ በኩል ትናንትና ለቅዱስ ፓትርያርኩ የተፈጠረውን ነገር አሳውቀናል። ዛሬ በመንበረ ፓትርያርክ ጠቅላይ ጽህፈት ቤት በተካሄደው ጉባኤ የኢትዮጵያ የሃይማኖት ተቋማት ጠቅላይ ጸሐፊ የተሳተፉ ሲሆን መጋቢ ሰላም ቀሲስ ሰለሞን ቶልቻ እሳቸውን በማነጋገር አረጋገጡልኝ እንዳሉን ከሆነም በሲዳማ ዞን ቃጠሎና ጉዳት ወደ ደረሰባቸው አካባቢዎች የሃይማኖት ተቋማቱ ልዑካን ቡድን ይሄዳል።